ከዚሁ ከአዲስ አበባ ነው የመጣሁት ስሜ እቴነሽ ይባላል እቴነሽ የሚባለውን ስሜን ግን አልወደውም ያመቺሳ የተመተተበት እድሜ ሙሉ በቃ እንትኔን የበላ ስም ስለሆነ ለራሴ ሃና ብዬ ለራሴ ስም ሰጥቻለሁ ሃና ነኝ እኔ ያው የመታወቂያ ስሜ ለጌታ አጨብጭቡ እስቲ በመቀጠል ደግሞ ይሄንን እግዚአብሔር ባሪያ እንዴት ነው ከዛ ካደጋ አትርፎ እዚ ስላቆመልን እግዚአብሔርን አመስግኑ አዲስ እግር ይተካለት አዲስ እግር ይለወጥለት በጌታ ስም ከዛ ወደ ራሴ ልመለስና ሁለት ልጆች ሁለት ወንዶች ልጆች ነበሩኝ እና እነዛን ልጆች ሳሳድግ ያላባት ነው ያሳደኳቸው የሆነ ትንሽ ስራ ነበረኝ ያንን ስራ ጥዬ ያው ስደት ይሻላል ብዬ ብሩ ዳና ነው ያኔ ስራ ትንሽ ነው ኢትዮጵያ ውስጥ እጭ ብዬ ያው ወደ አረብ ሀገር ስደት ጀመርኩ ወደ ስደት ወጣሁና ለናቴ ትቼ ወጣው እነተም ተሳካልኝ ልጆቼ ተማሩ ሁለት ናቸው ዩኒቨርሲቲ ገቡ ተመረቁና ሁለቱም ወጡ ግን ጠላት በቃ እንትኔን ብቻ አይደለም የበላው እድሜ ዘመኔን አንዱ ልጅን በላብኝ ሞተ ይሄ ልጅ አሁን ሚያዝያ 2014 ላይ በነሐሴ ሊመረቅ ማስተርሱን እየሰራ ያለ በቃ አንዱ ሞተ ግን ያው ተጽናናው እኔ ሙስሊም ነኝ በጌታ አልነበርኩ ትንሽ አንድ ሁለት ሶስት ወር ቆየውና የሆነ ምልክት በራሴ ላይ አየው አሃ ይሄ ነገር ወደኔም ሊመጣ ነው አልኩና ቶሎ ወደ ጌታን ተቀበልኩ የጌታ ለጌታ እስቲ አንድ ሰው ያጨበጭባል እስቲ አሜን አሁን አላለክስም ታውኩኝ ሁሉን ነገር ግን አንድ ይሄ የቀረውን ደሞ እግዚአብሔር ይባርክልኝ እሱም ደሞ ስራ አላገኘም በቃ ሰፈር ውስጥ ታቃላችሁ ያሁን ወጣት በዚህ በጨለማው ስራ እየታሰረ ሞዋያው ጫት ቤት በቃ ወደዛ እየሄደብኝ ሆነ ይሄ ልጅ ጋስታው ሲገባው በጥር 1 2 3 አካባቢ የእግዚአብሔር ሰው ጋር እስራኤል ዳንሳ ጋር ጋስታው ሲገባው እስከ ሳምንት ድረስ የሚሆንላችሁ ነገር አለ አለ አሜን አልኩኝ በቃ እንዴ ነካን ያደረገኝ ይሄ ልጅ እኔ እንግዲህ ጅዳ ኩዌት ሱዳን መናምን ብዬ መጨረሻ ላይ ካናዳ ገባለው ብዬ ግብጽ ነበርኩኝ 5 አመት ቆይቼ እሱም አልተሳካ ምክንያቱም በጠላት ታስራ ያለው የጨል በጨለማ ስራ እሱም አልተሳካም ተመልሼ መጣው ስመጣ ይሄ ልጅ ይሰራል በቃ ባለሙያ ነው የፈርኒቸር ባለሙያና ምንም ነገር አይቀየርም ካልሲ አይቀየርም ይሄ ልጅ እዛ ገስታውስ ገብቼ ከወጣ በኋላ ግን ወናቴን ነው ማለት ሰው ትንሽ ነገር ያላመሰገነ ትልቅ አያገኝም ጫማ ቀየረ እግዚአብሔር ስራው ቋሚ ስራ አይደለም ጊዜያዊ ስራ ነው ቢሆንም ግን ቃል ነው ቃል ወጥቶለት ተሳክቶለታል ብዬ ነው እኔ ማስበው እልክ ትልቅ ቦታ ይደርሳል ብዬ ያሰብኩ ነው ወገኖቼ ብዙ ደክም ያለው በጣም ማስ ተበልቻለሁ ብዙ ነገር ነው የተበላው አሁን ማለት ነው ለጠላት ሳይሆን ጌታን ስላገኘው ደስ ብሎኝ ነው አላልክስ እኔ እንደዚህ እንደምታውቅ እንደዚህ ነው ለጌታ አንስ ያጨበጭባል እስቲ አልከፋኝም በቃ እግዚአብሔር የተመሰገነ ከእንግዲህ ጌታን አግኝቻለሁ እና በዛ ምክንያት ለቡና ቴትዬ ያለ 200 100 ያለ ሲሰጠኝ እዚች እሱ አሁንም በእንትን ነው ወደ ጌታን መጣው 500 ብር ቋጥሬ እንደ እንትን ይሁንልኝ ብዬ እንደ ስትራቴጂ መጥቻለሁ ወገኖቼ እግዚአብሔርን አመስግኑልኝ ጌታን አመስግኑላት ኢየሱስ ክርስቶስ ጌታ ነው ለሰው ማይቻል እግዚአብሔር ይቻላል የናት ነገር ነው ልጇ ይሰራል ነገር አይቀየርም አሁን ጫማ ቀየረ ምናልባት በእኛ ትንሽ ሊመስል ይችላል ግን በመጀመሪያ ላይ ተጎድታለች ሁለተኛ ልጇ ደግሞ ሰርቶ አለመከናውን ሰርቶ እንዳይሳካለት ያደረገ መንፈስ ነበር እግዚአብሔር ሰው ጋር ገስታውስ ገባች ጸለየላት በዚህ አንድ ሳምንት ውስጥ ልዩነት ያለሻላት ሄደች አሁን ልዩነት ጀምሯል ይያለች ነው ይሄ የቅርብ ጊዜ ጉዳይ ነው ምናወራችሁ ልዩነት ጀምሯል ልብስ መቀየር ጀምሯል ጫማ መቀየር ጀምሯል አሁን እሱ ከራሱ ለራሱ ማይሆነው ሰው ከራሱ አልፎ ለኔ ቡና ጠጪ ምን ይያለ ብሎ ይሰጠኛል አሁን ምንድነው እኔ ላለው አንድ ጊዜና
የሰው ልጅ የሆነ በረከት ሲነገር አንዳንድ ቸርች አለ ወሰርኩልና ይሄንን መልእክት ደግሞ ኮኔክት አደርጋለሁ ብሎ ዘሪዞ ይመጣል አፍሪካ ሀገራት ላይ አለ እዚህ አላቀ ኢትዮጵያ ውስጥ ብዙ አንዳንድ ቦታ ካልሆነ የለም ይሄ ቃል ኮኔክት አደረኩ ብሎ ዘር ነው የሚሰጠው አሁን እሷ ያለችው እንደዚህ ነው የልጄ ነገር ጀምሯል ልጄ ከሚሰጠኝ ጥቂት ነገር አጠራቅሜ 500 ብር በእናትነት አቅም ይዤ መጥቻለሁ ይሄን ለሐዋርያው ሰጣለሁ ከዚህ በኋላ የልጄ ነገር ይከፈታል ይያለች ነው ምን አለች ያው የልጅሽ ነው አዎ አይደለም ግን እኔ ራሴ አስቀምጬ ይዤ መጣሁ የሰጠኝ አዝናለሁ ወደ ሌላ ሱስ እንዳይገባብኝ እንዴ ነው የምትወኙ እሺ አሜን የቦታ ጉዳይ ያልቃል አሜን በውድ ዋጋ ይሸጣል አሜን ካናዳ ትሄጃለሽ አሜን ሃሌሉያ እሱም ይሄዳል አሜን የሱን ደስታ ታያለሽ አሜን እድሜው ረጅም ይሆናል አሜን ልጅሽን አለ ጌታ ከዛሬ በኋላ እኔ አሳድጓለሁ አለ አሜን ኢየሱስ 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 በክር ኢየሱስ እሱ ልጅሽ ነው አዎ በክር ኢየሱስ መሐመድ ነው አዎ ለጌታ ደስ ያለው ሰው ልጅታ ጭብጨባ ለጌታ ክብር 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 ዘምር ዘምር ለኛ ክንደስ ለደገፈ ደግደጎ ለለታለፈ ምንጋ ያልመሰለ አሜን አሜን እልጅሽ ከመሞቱ በፊት ባገኘ ኖር አይሞትም ነበር አው ጌታን ሳላገኝ በእውነት አይሞትም ነበር ግን ምን ላርክ ተቃጠልኩ ታቃላንደ አይሞትም ነበር እነት ነው እሷቀድም ብላለች ተቀደምኩኝ ኢቴቴ ነው ኢቴነሽ ነው ማነው ስም ኢቴነሽ ነው ያ የድግምቱ ስሜ ኢቴነሽ ነው ሃና ነው ግን አሁን ስሜ ያና አትፈልጊውም አረ በኢየሱስ ስም ሃሌሉያ አሜን ከዛሬ ጀምሮ እግዚአብሔር በሚሰጥሽ በአዲስ ትጠሪያለሽ ኒዮን ከመቶ ጋር አይደለም ከራከራ በይወዝ ለሰው ትብት መናገር ይችላል ቀጥሎ እዚህ ቤት መቶ ጌታን ይቀበላል ወንገል ያገለግላል አቤት እድሜ ረጅም ይሆናል ይችላል የሱን ትዳር የሱ ልጅ ታያለሽ እሰይ ተያዛችሁ ታገለግላላችሁ ለጌታ ደስ ያለው ክብር ሁልታ ጭብጨባ ለጌታ ክብር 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 ከቷልሻም በዘመኔ ታንተ ሌላ ለኔ ቆርጫለሁ ላለልኝ ኢየሱስ መድነ ብቻንተ ክብር እንጂ ይሁን ደስ እንዳለ አልሰለችም ሁሌ ጊዜ ጌታዬ ምክንያቴ ብዙ ነው እጄ ብዙ አጥንቶቼም በርቱ ለአምላኬ ተገዙ ነፍሴ ሆይ አክብሬው ሞታላለሽ ዝማት ቤተነ አመስግኝ ታሽ ምክንያቴ ብዙ ነው እጄ ብዙ ሃሌሉያ ጌታ መልካም ነው እና እንዲያርግ ልጅሽ ከዚህ በኋላ ደሃ አይሆንም አሜን አንቺም ደሃ አትሆኝም አሜን እንዴ እናረጋለን በኢየሱስም ቢያደርግ ልጅሽ ሀብታም ይሁን አሜን አንቺም ሀብታም ሆኚ አሜን እይ 200 ላንቺ ጉሰጅ 200 ለሱ ስጪ እሺ እያ 100 ብር እሺ ለጌታ ብትሰጃለሽ ከታይ እንዲ ይሆናል ወደ ቤት ግቢና ዛሬ ቀሩ መዝግቤ በብዙ 100 ሺህ ብር ደሞ እንዲህ ይሆናል አሁን ህይወት ጀምሪያለሽ ኑሮት ጀምሪያለሽ አሜን ሰላም ይመጣል አሜን እረፍት ይሆናል አሜን ደስታሽ ብዙ ይሆናል አሜን በልጅሽ ምክንያት ብዙ ወንጌል ይሰበካል አሜን ብዙዎች ከጨለማ የሚወጣ ልጅ ይሆናል አሜን ሂጂ ውረሽ ደስ ያለው ጌታን ያከብራል ክብር ይሁንለት ለጌታ ከዚህ በላይ የታለ ድምጃ ማለት ቻለ ጌታዬ
ስላሰለው እኔማ እዚህ የመድረሴ እኔማ ባንተ ብርታት እንጂ እግዚአብሔር ትልቅ ነገር ነው ያደረገልኝ እዚህ ስመጣ ተጨንቄ ተጠብቤ ጭለማ ውስጥ ነው የመጣው ወራቱን ራሱ አላስታውስም ልጄ ታስሮ በሳምንቱ ያው ባለቤቴ ነው አሁን የተናገረው ልጄ ታሰረ እሱ ነበረ ሹፌሩ ልጁ ታሰረ በሳምንቱ ደግሞ መኪና ተጋጨ መኪና ሲጋጭ ሹፌሩ ሰባት ቦታ እግሩ ተሰበረ የኔ ልጅ ግን በእግዚአብሔር ብብት ስር ሆነልኝ እግዚአብሔርን በዚህም አመስግኑልኝ እግዚአብሔር የተባረከ ይሁን ሃሌሉያ ከዛ በሳምንቱ ነው መኪና ተጋጨ እኔ በዛም በኩል ውጥር ጭንቀት መከራ ጭለማ በዛብኝ ለእስራኤል ደንሳ አምላክ እዩት በቴሌቪዥን እከታተላለሁ እሱም እንዳለ እንከታተላለን ሁሉ ነገር መልካም ነገር ብዙ ሆነልናል ተወርቶ የሚያልቅ ነው በዛም ጊዜ የሚሆንልን ከዛ እንዲህ ቁጭ ብዬ እያየው እስራኤል ደንሳ በቴሌቪዥን ስሙኝ ከእናንተ የወጣ ንብረት መኪናም ይሁን ቤትም ይሁን ልጅም ይሁን የምትወዱ ነገር ከእጃችሁ አይወጣም ስል አሜን ብዬ ዘልዬ ተቀበልኩ በመንፈስ ተመላሁ ቤቴ ሆኜ እግዚአብሔር አመስግኑልኝ እግዚአብሔር የተባረከ ይሁን ከዛ የታሰረ ልጅም ይፈታልኛል ገስታውስ መሄድ አለብኝ ብዬ መጣሁ እዚህ እዚህ ስመጣ ገስታውስ አደርኩና ልጄ ሌሎች ሰው ስሙን ራሱ አገር ውስጥ የማያውቁ ሰዎች ነው እውነት ነው አያውቁም የልጄን ስም የኔ ማያት ስም ማንም በጣም አያውቅም የልጄን ስም ለሚስለኝ ልጄ ነው አልኩና ደነገጥኩ ለሚስለኝ ልጄ ነው አልኳቸው ከዛ ወንድሙ ስለ ባለቤቴ ነው አሉ ሁሉም መልካም ይሆንልሻል የመኪናሽም ይሰራል መልካም በቤትሽ ይሰማል ሁሉም መልካም ይሆናል በረከሽትም ተሰብስባለሽ አሉኝ ማሳየም ተባረከልኝ መኪናዬን ገባልኝ ተሰራልኝ ሹፌሩ ሰባት ቦታ የተሰበረ ቆመልኝ ልጅም ከእስር ቤት ነፃ ወጣልኝ ለጌታ እልልታ ጭብጨባ እስቲ ደስ ያለው ሰው እስቲ ተባረከ ይሁን ስሙ የተባረከ ይሁን ጌታ ይባረክ ከዚህ የበለጠ ነው የሆነልኝ እውነት ነው ጭለማ ነው በዛን ጊዜ ጭለማ ነው ሰዓቱም ጭለማ ነው አልሜ ወራት ውስጥ ነው ጊዜውም ጭለማ ነው ግን ጌታ በጭለማ ላይ መንገድ አለው ብርሃን አለው ለኔ ያደረሰ ለእናንተም እንደዚህ በጭንቀት ጊዜ ጌታ ኢየሱስ ይድረስላችሁ ድንቁ ኢየሱስ ደግሞ ድንቅ አደረገልኝ ሃሌሉያ ለጌታ እንዳማኛ ጨብጭብ እስቲ ኢየሱስ ጌታ ነው መኪናቸው ተገለበጠ ሹፌሩ እግሩ ተሰባበረ ልጃቸው ለሶስት አመት አስሮ ነበረ ብዙ ነገር ነው ከእጃቸው የወጣው እግዚአብሔር ሰው በሚዲያ ያገለገለ አመኘው ሰርኩኝ ያሉት አሜን ሆነልኝ ወሰርኩኝ አልኩኝ አሉ ከዛስ ከነገና ወደ ገስታውስ መጣው እግዚአብሔር ሰው ጸለየልኝ የልጄን ስም ማንንም አያቅም ግን እግዚአብሔር ሰው እንደዚህ አለ ለሚ ማን ነው አለኝ ልጄ ነው አልኩት ልጅሽም ይፈታል አለኝ ነገርሽም ይለቀቃል አለኝ ያንን አመኘ ሄርኩኝ ከሄርኩ በኋላ የተፈረደበት ለሶስት አመት የተፈረደበት ልጄ ነፃ ወጣ የተበላሸው መኪና ይተሰራልኝ የተሰባበረው ሹፌር ያ ደም ተሰነጣጠቀ አጥንቱ የተባለው ተሻለው አሁንሳቸው እግዚአብሔር ብዙ ነገር አድርጎልኛል ጌታን አክብሩልኝ ያሉ ነው አክብሩላቸው ጌታ ሌላ ደግሞ እስራኤል ዳንሳን በጣም ወደዋለሁ ተመታ ሲሉኝ ቤቱን አላቅም ስልኩ አይነሳልም አለቀስኩ ጮኩ ከህቴ ጋራም ተጣልቻለሁ እስራኤል ደስላይ እውነት ነው ባለቤቴ ያቃል እንደ ወንድም እንዳባን ነው የሚያወ ጌታ እሱንም ስላዳነልኝ ስላቆመው ስለ ስም አመስግኑልኝ ልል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 ል